ማንኮራፋት አንድ ሰው በሚተኛበት ወቅት የጎረነነ ወይም የማይመች ድምፅ፣ የአየር መተላለፊያ ቧንቧ በከፊል መዘጋት በሚኖርበት ወቅት የሚከሰት ችግር ነው። አንዳንዴ ማንኮራፋት አሳሳቢ የሆነ የውስጥ ደዌ ችግርን ሊያሳይ ይችላል። ማንኮራፋት የትዳር አጋሮን ሊረብሽ የሚችል ሲሆን እስከ ግማሽ በሚደርሱ አዋቂዎች ላይ ችግሩ ሊታይ ይችላል። ማንኮራፋት በትናጋ ውስጥ ባሉ የላሉ ክፍሎች ውስጥ የሚተነፍሱት አየር በሚያልፍበት ወቅት እንዲርገበገቡ ስለሚያደርግ ማንኮራፋት እንዲከሰት ያደርጋል። ምልክቶቹ ይህ ችግር ያለባቸው ሰዎች የሚከተሉት ምልክቶች ይታዩባቸዋል። በእንቅልፍ ሰዓት የሚረብሽ ድምፅ መኖር፣ ቀን ቀን እንቅልፍ ማብዛት፣ ትኩረት ማጣት፣ የጉሮሮ ህመም፣ ያልተረጋጋ እንቅልፍ መኖር፣ የትንፋሽ ማጠር ወይም ትንታ መኖር፣ የደም ግፊትና ማታ ማታ የሚመጣ የደረት ህመም ናቸው። የህክምና ባለሙያዎችን ማማከር የሚገባው መቼ ነው? የማንኮራፋቱ ድምፅ ከፍተኛ ከመሆኑ የተነሳ የትዳር ወይም የፍቅር አጋሮን የሚረብሽ ከሆነ፣ ትንፋሽ እያጠሩ ወይም በትንታ ምክንያት ከእንቅልፉ የሚነቁ ከሆነ ነው። እነዚህ ችግሮች መከሰት ማንኮራፋቱ እንደ ኦብስትራክቲቭ ስሊፕ አፒኒያ ባሉ አሳሳቢ የሆኑ የጤና ችግሮች የመጣ ሊሆን ይችላል። ህጻናት ማንኮራፋት ካላቸው ለህጻናት ህክምና ባለሙያ ማሳየትም ያስፈልጋል። እነዚህ ችግሮች ህጻናት ላይ ከታዩ እንደ ቶንሲል ውፍረትና የአፍንጫ ወይም የጉሮሮ ችግሮች ለችግሩ መከሰት መንስኤ ናቸው። ለማንኮራፋት መከሰት ምክንያቶች ዝቅ ያለና የወፈረ ትናጋ የአየር መተላለፊያን ያጠባል። በጣም ወፍራም የሆኑ ሰዎች በአየር መተላለፊያ ቱቦዎች ወይም ጉሮሮ ጀርባ ትርፍ አካል ስላላቸው የአየር መተላለፊያ ቱቦ እንዲጠብ ያደርጋል። በተጨማሪም አጥንት ረጅም ከሆነች የአየር መተላለፍን ሊዘጋ ስለሚችል መርገብገቡ እንዲጨምር ያደርጋል። አልኮል ወይም መጠጥ መጠጣት ከእንቅልፍ በፊት አልኮል አብዝተው የሚወስዱ ከሆነ ማንኮራፋት እንዲከሰት ሊያደርጉ ይችላሉ። መጠጥ የጉሮሮ ጡንቻዎች እንዲላሉ ስለሚያደርግ ሰውነታችን በተፈጥሮ የአየር ቧንቧ እንዳይዘጋ የሚከላከልበትን መንገድ እንዲቀንስ ያደርጋል። የአፍንጫ ችግሮች ለረጅም ጊዜ የአፍንጫ መጠቅጠቅ ችግር ከነበረ ወይም የአፍንጫ ውስጥ ችግሮች ካሉ ማንኮራፋት እንዲከሰት ያደርጋል። በተደጋጋሚ የአተነፋፈስ መቆራረጥ መኖር። ይህ ዋና መገለጫው ካንኮራፉ በኋላ ለተወሰኑ ሰከንዶች መተንፈስ ማቆም ሲኖር ነው። ከዚህም በኋላ ድንገት አየር አጥሮት ከእንቅልፎ በድንገት ይነቃሉ። ለችግሩ የሚያጋልጡ ነገሮች አንደኛው ወንድ መሆን ነው። ሁለተኛው ክብደት መጨመር። ሶስተኛው ጠባብ የአየር መተላለፊያ ነው። አራተኛ መጠጥ መጠጣት። አምስተኛ የአፍንጫ ላይ ችግሮች። ስድስተኛ በቤተሰብ ውስጥ መሰል ችግር ካለ ነው። ማንኮራፋት የሚያስከትላቸው ችግሮች ቀን ቀን እንቅልፍ ማለት፣ መቆጣት ወይም መበሳጨት፣ ትኩረት ማጣት፣ የደም ግፊት፣ የልብና ስትሮክ ችግሮች መጨመር፣ ኃይለኛነት፣ የመማር ችግርና የመሳሰሉት የባህሪ ለውጦች መጨመር፣ በተለይ በህጻናት ላይ፣ የትዳር ወይም የፍቅር አጋሮን እንቅልፍ መረበሽ። ማንኮራፋትን ለመከላከል ወይም ለመቀነስ የሚወሰዱ መፍትሄዎች የሰውነት ክብደትን መቀነስ፣ በጎኖ መተኛት፣ በጀርባ መተኛት፣ ምላስ ወደ ኋላ ሄዶ የአየር ቧንቧ ይበልጥ እንዲጠብ ስለሚያደርግ በጎን በኩል መተኛት ይመከራል። ሲተኙ የመኝታውን ራስጌ ወይም ትራሶን ከፍ ማድረግ፣ ናዛል ስትሪፕ መጠቀም፣ የአፍንጫ መዘጋት፣ መጠቅጠቅ ህክምና ማድረግ፣ አልኮልና ሌሎች ድብርትን የሚያመጡ መድኃኒቶችን ማስወገድ። መልካም ጊዜ ይሆንላችሁ።